ሰላም ጓደኞች፣ እንዴት ናችሁ? ሰላም ብያለሁ። እሺ፣ ዛሬ ደግሞ ከእንቁላልና ከኒባ ክሪም አምጥቼላችኋለሁ። ፊታችንን ጥርት የሚያደርግና ነጭ ነው የሚያደርገን። በጣም የፊታችን ጥራት በጣም ነው የሚጨምረው። ኒባ ብቻውንም አሪፍ ነው፣ ይመከራል። ፊታችን በሚያ ይሁን እንደ ማሳከክ ሲያደርግና እንደ ማቃጠል ሲያደርግ ፀሐይ በጣም በምንፈራ ሰዓት ውጭ ላይ ስንወጣ ይመክራሉ ዶክተሮቹ። ኒባ ነው ኒባ ተቀቡ ነው የሚሉ። የሚቀባ ነገር እርግጥ አይመክሩም፣ ግን የመጨረሻ እንትን ሲልባቸው ኒባ እንድንቀባ ይመክራሉ ማለት ነው። እና ኒባ ብቻውን ከምንቀባው ከእንቁላል ጋር እንዴት አድርገን እንደምንቀባና ለፊታችን ምን ያህል ጥራት እንደሚሰጠን እናያለን። እሺ፣ በዚህው ሰብስክራይብ ያላደረጋችሁኝ ሰብስክራይብ አድርጉኝ፣ ላይክ ከተመቻችሁ። ጥንካሬ ብቻ ሳይሆን ደካማ ጎንም አንዳንዴ ይጻፋል። ምክንያቱም ለማስተካከል ያው ጀማሪ ከመሆን አንጻር ጻፉልኝ። ሰብስክራይብ ያደረጋችሁኝና ላይክ ያደረጋችሁኝ እስካሁን ድረስ በጣም አመሰግናለሁ። አሁንም ያላደረጋችሁኝ ደግሞ አድርጉኝ። እንቁላሉ ሁሉን የማደርገው ነጩንም፣ ቢጫውን፣ አስኳሉንም፣ ፈሳሹንም ሁሉንም እናደርጋለን ማለት ነው። ያን አድርገን በጣም ቀላል ነገር ነው ቤታችን የምናገኛቸው ማለት ቀላል ነው። ኒባ ዋጋውም ይሄን ያክል አይደለም። በጣም በቀላል ዋጋ የምናገኘው እንትን ነው። እኔ እጠቀማለሁ ኒባ። ሁሉም ነገሩ የኒባ ውጤት አሪፍ ነው በአጠቃላይ። ሎሽኖችም አሪፍ ናቸው። ሁሉም ሳሙናውም ሁሉም ነገር ካገኛችሁ ቅርብ ቦታ ላይ ካላችሁ ገዝታችሁ ብትጠቀሙት አሪፍ ነው። ለፊት በጣም ጥሩ ነው ለሰውነታችን። ሎሽኖቹ በጣም አሪፍ ናቸው። የሰውነት ልስላሴ ያላቸው ፊታችን ያጠራናል። የሚቆጠቁጡና የሚያሳክኩ ነገሮችንም ይከላከላል። ሌላ እንቁላሉ እንደ ብግር ነገርና የሆነ ፊታችን ላይ ጥብ አጥቤ ጥብ ጥብ የሚል ነገርም ካለብን እሱንም ስለሚያጠፋልን በጣም ጥቅም አለው ማለት ነው። እና ሁለቱን አንድ ላይ እንደዚህ ተቀላቀልን በደንብ መተን ነጩ ቶሎ ስለማይገናኝልን በደንብ እንደዚህ ማገናኘት አለባችሁ ከኒባው ጋር እንዲገናኝና ሶስቱም አንድ ላይ እንዲዋሃድ። ከዛ ይሄን አስቀምጣችሁ ያው በአንድ ቀን ብቻ ተቀብቶ መተው ሳይሆን በተከታታይ እየተቀባችሁ ለውጡን ይሁት። በጣም አሪፍ ነው በእውነት ተጠቀሙት። እቤት ቁጭ ስትሉ ስራ ምናምን ቆይታችሁ መጣችሁ እቤታችሁ ማታ ቁጭ ስትሉ ኒባውንና እንቁላሉን ልክ እንደዚህ የምትታደርጋችሁ ላንዴ ላይሆን ይችላል፣ ግን አንድ እንቁላል ላንዴ ችግር የለውም። በደንብ ግጥም አድርጋችሁ ፊታችሁን ከቀባችሁት ትንሽ ነው። ይሄ ነው እንግዲህ ኒባውን በጣም ሳታበዙ ቅንስ አድርጋችሁ በደንብ እንደዚህ በደንብ እንትን አልል ካለ ደግሞ እንደዚህ አልገናኝ ካለ ሞቀ ያለ ውሃ ላይ በቃ አምጥታችሁ እዚህ ጋር አስቀምጣችሁ ብዙ ጊዜ እንዳይፈጅባችሁ ነው እንጂ ይገናኛል። ይሄን አሁን ይኸው ጊዜ እንትን እላለሁ እንጂ ይገናኛል። ስለዚህ በደንብ ይሄን ትመቱና ፊታችሁን ግጥም አድርጋችሁ ተቀብታችሁ ወደ ውጭና መቼም አይወጣም እንግዲህ ፊታችሁን እንትን አስመስላችሁ አትወጡም። እቤታችሁ ቁጭ ብላችሁ ቴሌቪዥናችሁን ማየት ትችላላችሁ፣ ስራችሁን መስራት ትችላላችሁ። መጨረሻ ላይ ነው መታጠብ የምትችሉት። ቢያንስ 30 ደቂቃ ፊታችሁ ላይ ብታስቀምጡት ምንም ይጎዳ ነገር የለው ምንም። ከዛ በላይ ራሱ ማስቀመጥ ትችላላችሁ። ግን እንቁላሉ ሲደርቅ የመጨምደድ ባህሪ ፊታችሁን ጭምድድ አድርጎ የመያዝ ባህሪ ስለሚኖረው ያኛው ጭምድድ አድርጎ ሲይዛችሁ እንትን ልትሉት ትችላላችሁ፣ ቶሎ ልትታጠቡት ትችላላችሁ እንጂ ቢቆይ ምንም የሚጎዳችሁም ነገር የለውም። ምንም ፊት ላይ የሚያደርሰው ጉዳት የለም። ይሄ እንደዛ አድርጋችሁ እየተቀባችሁ ቢያንስ በሶስት ቀን አንድ ቀን ምናምን ተቀቡት፣ አይጎዳም። ፊታችሁ የጠራ ነው የሚሆን። ብግር በሉ ይሄ ጥቃቅን ነገር እንደ ብግር መሰል ሆኖ የሚወጡ ጥቃቅን ነገሮች ፊታችን ላይ ሽፍ የሚሉ ነገሮች እነሱ ነገሮች ምንም ነገር አይኖርም። ጥርት ነው የሚል ፊታችሁ በደንብ ነው የሚያሳምር፣ ትዋባላችሁ። ደግሞ ያው ውበትን ታውቃላችሁ፣ እኛ ሴቶች እንወዳታለን አይደል?
አው ግድ ነው ማንንም ያለባችሁ ፍታችሁ ላይ በቃ ተቀቡት። የፈለገው ችግር ያለባችሁ ልጆች ስለማይጎዳ ይከላከላል እንጂ የሚጎዳው ነገር የለም። የሌለባችሁ ምንም የሌለባችሁ ልጆችም ልክ እንደ ምግብ ነው። ይሄንን በደንብ ፍታችሁን እየተቀባችሁ ታያችኋላ። ይሄው በደንብ እንትን አላለም። ሙቅ ውሃ ላይ ልክ እንደዚህ ከሞቀ ውሃ ላይ እንደዚህ መጨመር ትችላላችሁ። እንዲሟሟላችሁ ማለት ነው እንጂ ዝም ብሎ በባዶ ይሁን። ነጩ እንደ መፍጠጥ ስለሚል ሞቅ ባለ ውሃ ላይ ባንዴ ነው እንደዚህ ሲሆን ባንዴ ነው የሚሟሟው። ሞቅ ያለ ውሃ በሳህን አድርጋችሁ ያው መቼም ዘዴው ይጠፋችኋል ሳይሆን ለማሳየት ያክል ነው። እንደዚህ ሙቅ ውሃ ላይ አድርጋችሁ ሳህን ላይ አድርጋችሁ ስታቆዩት ልክ እንደዚህ እየቀለጠ አንድ ላይ ይገናኛል ማለት ነው። ከዚህ በኋላ ይሄንን አውጥታችሁ በደንብ ፊታችሁን ግጥም አድርጋችሁ ትቀቡና በተለይ አንገታችሁና ፊታችሁ የተለያየ ቆዳ እንዳይሆን አንገታችሁን ሁሉ ብትቀቡት ደስ ይለኛል። የሆነ ትንሽ ሽታ ነገር እንቁላሉ ይኖረዋል ብላችሁ ከሆነ ስትታጠቡት እዛው ነው የሚለቀው። ምንም ፊታችሁ ላይ የሚቀመጥ ነገር የለም። ሌላ ስትታጠቡ በሳሙና በደንብ አትታጠቡ ፊታችሁን። ይሄን ከተቀባችሁ በኋላ ትንሽዬ ትንሽ ሞቅ ባለች ትንሽ ለብ ባለች ትንሽ ትንሽ በጣም በዛ ታጥባችሁ ቆዩ። አድራችሁ በበነጋው ጠዋት ላይ ብትታጠቡ ችግር የለም። ቅባቱ ፊታችሁ ላይ ማደር አለበት፣ የእንቁላሉም ሆነ የኒባው ማለት ነው። ይሄን ልላችሁ ነው። ከወደዳችሁት ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ላይክ አድርጉ። አመሰግናለሁ ስለምትመለከቱልኝ፣ ስለምትሰጡኝ አስተያየት አመለክታለሁ። አመሰግናለሁ። ቴንክ ዩ ተተሳትፋ ስቸኩል። እሺ፣ ሰላም ሁኑልኝ። እወዳችኋለሁ። ባይ። ሰላም ሁኑ። አስተያየት ኮሜንት ምናምን ምናምን በግልጽ ጻፉልኝ። ያው አንዳንዴ ጀማሪ ሰው ይቀባጅራል፣ ያለ ማስተካከል ሞክራለሁ። እሺ ባይ።